በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአውደ መጽሐፍት መርሐ ግብር ተከታታዮች እንደምሰነበታችሁ። ለዛሬ ያዘጋጀላችሁ መርሐ ግብር ገድለ ኢየሱስ ሞዐ ላይ የሚያተኩር ይሆናል። ገድለ ኢየሱስ ሞዐ የምንጠቀመው መጽሐፍም በገዳሙ ላይ የታተመውን እና በተለይ ሊቀ ጳጳሱ አቡነ አትናቴዎስ ያሳተሙትን ገድል ላይ ያተኩራል። ገድለ ቅዱሳን እሉሙንቱ፣ ገድለ አቡነ ኢየሱስ ሞዐ፣ ገድለ አቡነ ብስጣውሮስ፣ ገድለ አቡነ ሀቢብ፣ አባ ቡላ የሚለው ግን እኛ በዋናነት ገድለ አቡነ ኢየሱስ ሞዐ ላይ ያተኩረን አውደ መጽሐፍት መርሐ ግብራችንን እንከታተላለን። እንግዲህ ለመግቢያ ያህል እንዲሆንን ስለ ገድል ምንነት በተወሰነ መልኩ እናነሳለን። ከዛም በማስቀጠል የገድል መጽሐፍ የሚያካትታቸው ጉዳዮች ክፍሎች አሉት እና ያንን ክፍል ከገድለ አቡነ ኢየሱስ ሞዐ አንጻር እንመለከታለን። እንግዲህ ይሄን መርሐ ግብር ያስፈልግም ዝግጅት ምክንያት የሆነው ህዳር 26 ነው እረፍታቸው አቡነ ኢየሱስ ሞዐ። የእሳቸው እረፍት ስለሆነ በዓላቸውን ከማሰብ ከመዘከር አንጻር ገድላቸውን እንድንመለከት ይበልጥም ደግሞ ገድሉን ወደ ማንበብ እንድንመጣና ገድሉ ብዙ ምስጢር የያዘ ስለሆነ ወደዛ እንድንመጣ ከማድረግ አንጻር ነው። ስለዚህ ገድልን ከመጀመሪያ መግቢያ ስንመለከት መጽሐፈ ገድል ማለት ምን ማለት ነው የሚለውን መነሻ አድርገን እንመልከት። እንግዲህ መጽሐፈ ገድል በተለይ እንደ ኢትዮጵያ ቤተ ክርስቲያን በመካከለኛው መቶ ክፍለ ዘመን አካባቢ ብዙ መጽሐፍት ተጽፎ እንደሆነ ታሪክ ያስረዳናል። ከዛ እንግዲህ ከሰፊ ስራዎች መካከል የሥነ ጽሑፍ ስራ ነው የሚጠቀሰው። ስለዚህ በዚህ ውስጥ መጽሐፈ ገድል አንደኛው ነው። እንግዲህ ገድልን ስንመለከት ቅዱሳን ከጽንሰት እስከ ሞት ድረስ ያደረገላቸውን ያደረጉትን ሐዋርያዊ ተልኳቸውን፣ መንፈሳዊ ተጓላቸውን፣ እረፍታቸውን፣ ከፈጣሪያቸው ጋር የተቀበሉትን ቃል ኪዳን የሚያሳይ መጽሐፍ ነው። ገድላት እንግዲህ ዋና ዓላማቸው ሀሳባቸው ይህን የያዘ ነው። ከትርጉም አንጻር እንግዲህ የመጽሐፍትን መጽሐፍ ገድላትን መጽሐፍ ያስፈልገበት አብይ ዓላማ ስንመለከት እንግዲህ ብዙ ዓላማዎች አሉት። እንግዲህ አንዱ ገድሉ የተጻፈለትን ጻድቅ ወይም ሰማዕት ሕይወት ታሪክ መተረክ ነው። ታሪክ ላይ ያተኩራል። የገድሉን የቅዱሱን የሰማዕቱን ታሪክ ላይ አተኩሮ ይተርካል። ይሁን እንጂ አንባቢዎች፣ ሰሚዎች ከቅዱሱ በረከት እንዲያገኙ እንዲማሩበት የመሆንም ዓላማ በውስጡ አለው። ታዲያ አንዳንዶች ይሄ ብቻ እንደሆነ አድርገው የሚያስቡ አሉ። ገድላት የቤተ ክርስቲያን መጽሐፍት ቅዱሳት ገድላት ስንመለከት ለታሪክ፣ ለባህል፣ ለቋንቋ፣ ለጥናትና ለምርምርም ያገለግላሉ እና ለትምህርት ሃይማኖት ማስተማሪያት በዋናነት የሚጠቀሰው ነው ማለት ነው። ስለዚህ የገድል ምንነትን በዚህ መልኩ ካነሳን እንግዲህ ገድላት የመጽሐፍ ሂደትን ስናይ በተወሰነ መልኩ ለማንሳት እንደ መግቢያ እንዲሆነን እንግዲህ ገድላት የመጽሐፍ ሂደት ላይ በሁሉም ምስራቅ አብያተ ክርስቲያናት የታወቀ ነው። ምስራቅ አብያተ ክርስቲያናት ገድላትን የመጽሐፍ ልምድ አላቸው። ግን በዋናነት ራሱ መጽሐፍ ቅዱስ ላይ ገድላትን፣ ታሪኮችን እናገኛለን። ከብሉይ መጽሐፍት ስናነሳ መጽሐፈ ሩትን ብናነሳ አንድ የገድል የታሪክ መጽሐፍ ነው። መጽሐፈ አስቴርም እንደዚሁ። ሌሎች መጽሐፍቶች ማንሳት ይቻላል፣ ከብሉይ መጽሐፍት ማለት ነው። በአዲስ ኪዳን መጽሐፍትም የሐዋርያትን ስራ ስናይ የሐዋርያት ስራቸው ገድላቸውን የሚናገር ነው። ስለዚህ ዋናው መጽሐፍ ቅዱስ ገድላትን እንደሚጽፍ ማየት እንችላለን። በዛው አንጻር ደግሞ አዋልድ መጽሐፍ ብለን የምንገዛቸው የመጽሐፍ ቅዱስ ልጆች የምንላቸው ደግሞ ገድላት አንዱ ክፍል እንደሆነ በዚህ አንጻር እናያለን። ስለዚህ የነኝ ገድላት ጸሐፊዎች እነማን ናቸው? ቅዱሳት ገድላትን ጸሐፊዎች እነማን ናቸው ካልን ጸሐፊዎቹ ሊሆኑ የሚችልበት አጋጣሚ የመጀመሪያው እራሳቸው ደቀ መዛሙርት ሆነው ምስክር የሆኑ ናቸው። የመጀመሪያ አይን ዊትነስ የሆኑ የአይን ምስክር የነበሩ ጻድቁ ቅዱሱ ሰማዕቱ በነበረ ሰዓት በወቅቱ የነበሩ የጻድቁ የቅዱሱ ደቀ መዛሙርት የሆኑ እነኚህ ምስክሮች ናቸው። እነኚህ ሊጽፉ ይችላሉ በሌላ አንጻር ደግሞ ከደቀ መዛሙርቶች ደግሞ የሰሙ ደግሞ የኛ ደቀ መዛሙርት ሆነው ሁለተኛ ምስክሮች የሆነው የሚጽፉም አሉ እና በዚህ መልኩ ሊጻፍ ይችላል። ገድላትን ስናይ እንግዲህ ሰፊ ጉዳይ ነው። በራሱ ሌላ ሰፊ ጊዜ የሚፈልግ ቢሆንም ለእኛ ለመግቢያ ያህል ወደዚህ ወደ ገድለ ኢየሱስ ሞዐ እንድንመጣ እንዲያመቸን ከሚል አንጻር ነው። ስለዚህ ገድላ ጸሐፊዎቹ በዚህ አንጻር ይጽፋሉ። ጸሐፊዎቹ የእግዚአብሔር መንፈስ ቀስቅሷቸው እንደሚጽፉ ይገልጻል። እንደ ከገድለ ቅዱስ አቡነ ኢየሱስ ሞዐ አንጻር ስንመለከት እዚህ መጽሐፍ ላይ ደራሲው የጻፈው ማን ነው ስንል የመጀመሪያ ምንጩ ላይ በርቀት ደራሲው ማን እንደሆነ በዝርዝር አልተገኘም። ሰፊ ጥናትና ምርምር ይፈልግ ይሆናል። ግን በሐይቅ እስጢፋኖስ ገዳም ላይ ብዙ ገድላት ይጻፉ እንደነበረ ታሪክ ያሳየናል እና ብዙ አቃቤ ሰዓቶች፣ ብዙ ሊቃውንተ ቤተ ክርስቲያን በዛን ዘመን ይጽፉ እንደነበረ ማየት እንችላለን። ታዲያ እዚህ ገድለ ኢየሱስ ሞዐ ጸሐፊ መጀመሪያ እንግዲህ ጸሐፊውን ለማለት ነው ትርጉም ስራ የሰሩልን ሊቀ ጳጳሱ አቡነ አትናቴዎስ ናቸው በትርጉም ስራ የሰሩልን። ይሁን እንጂ የመጀመሪያውን ገድል የጻፈው ጸሐፊ ሲጀምር እንደዚህ ይላል። አሁንም ስለ ገድሉ ነገር ምን እናገራለሁኝ? ምን ስላለው? ነገር ግን መንፈስ ቅዱስ እንደገለጠልኝ ከአባቶችም የሰማሁትና የቀደሙት ያስተማሩኝን ጥቂት እናገራለሁ ነው የሚለው።
ከዚህ እግዚአብሔር መንፈስ ቅዱስ ገርሉ እንዲጻፍ የሚፈቅድበት ዘመን አለና ከዛ አንፃር ራሱ እግዚአብሔር መንፈስ ፈቅዶላቸው ደቀ መዛሙርት እንዲጽፉ ያረጋቸዋል። ሌላው ዘቅሎስ ይገልጽልን እንግዲህ ገጽ 16 ላይ እናገኘው ይሄንን የዚህ መንፈሳዊ አባት የጽድቁና የትሩፋቱን ደግነቱን ሥራ መንፈስ ቅዱስ በጆሮው ሽክ ያለኝንና ሌሎች የነገሩኝን ሁሉ ለአሕዛብ እናገራለሁ ያለ ይገልጻል። ስለዚህ የጻፈው ደቀ መዝሙር የሆነ ኋላ ግን የሰማ እንደሆነ ይገልጻል። ግን እግዚአብሔር መንፈስ የገለጠለት ማለት ነው። በራሱ በገርሉም ወይስ ማገር ላይ መጨረሻው ታሪኩ ሲያጠቃልል የሚያስቀምጠውን ስንመለከት እንደዚህ ይላል። እኛም የደብረ ነጎድጓድ ልጆች ይህንን መጽሐፍ የጻፍነው የቀደሙ አባቶቻችን ከነገሩን አልጨመርንም ይላል። ስለዚህ የሰማው አለ ማለት ነው። ገርል ሲጻፍ ከቀድሞ አባቶች ሲነገር ሲወርድ ሲዋርድ የመጣ ወይ ትውፊት ብለን የምንገልጸው ያንን ይዞ እንደሆነ ይገልጸና አልጨመርኩኝም ነው የሚለው። ይህን መጽሐፍ የጻፍነው የቀደሙ አባቶቻችን የጻፍነው ነው የሚለው ብቻውን ደግሞ እንዳልሆነ መጨረሻ ገሩ ላይ ያሳየናል። አባቶቻችን ከነገሩን አልጨመርንም አልቀነስንም ብሎ ያስቀምጣል። ስለዚህ ይህ መጽሐፍ እንግዲህ የጻፈውን ያጻፈውን ብሎ መጽሐፉን በኋላ የገርሉ መጨረሻ ላይ ያጠቃልላል እና የገርላት ጸሐፊዎች ደቀ መዛሙርት ሊሆኑ ይችላሉ ወይም ደግሞ ከደቀ መዛሙርቱ እየሰሙ ያን ምስክሮች ሊሆኑ ይችላሉ የሚል ሁለተኛ ምስክሮች ነገር ሊገለጹ ይችላሉ ማለት ነው። እንግዲህ ጸሐፊያኑ ሲጽፉ ታዲያ ምንድነው ሐሳባቸው? የማቴዎስ ወንጌል ምዕራፍ 10 ላይ የተገለጸውን ምዕራፍ 10 ቁጥር 40 ላይ ያለውን ይዘው ጻድቅን በጻድቅ ስም የሚቀበል የጻድቁን ዋጋ ያገኛል የሚለውን ቃል ለማግኘት በረከት ሊያገኙ ሲሉ ይጽፋሉ ማለት ነው። እንግዲህ የገርላት ብዛት በኢትዮጵያ ቤተክርስቲያን ነጣ እጅግ በጣም ብዙ እንደሆነ ይነገራል። ቁጥራቸውን ማወቅም ሊያስቸግር ይችላል። ግን የተለያዩ ሊቃውንት በተለያየ መልኩ የገርላትን ቁጥር ዘርዝሮ ለመጻፍ ሞክረው እንደሆነ ከመጽሐፍት ማየት እንችላለን። ወደ 472 አካባቢ ገርሎች እንደጻፉ ቀሲስ ዶክተር አምሳሉ ተፈራ ነቃ መጽሐፍ በመጽሐፋቸው ላይ አስቀምጠውናል። እንግዲህ መጽሐፍቱን ይህ ሁላ ቁጥር አለን ብለን እንድንመካባቸው ሳይሆን እነኚህ መጽሐፍትን እያነበብናቸው የምንጠቀምባቸው ሊሆን እንደሚገባም እንረዳለን። ይሄን ደግሞ ብላቴ ጌታ ኅሩይ ወልደ ሥላሴ ምን ይላሉ? ብላቴ ጌታ ኅሩይ ወልደ ሥላሴ በኢትዮጵያ የሚገኝ የመጽሐፍትን ካታሎግ መጽሐፋችን ይላሉ። እሳቸውም አዘጋጅተዋል። እዚህ ገርላትን የመጽሐፍትን ካታሎግ አዘጋጅተው ነበርና መጽሐፋችን በሚቻለን ነገር ሁሉ ከመጽሐፍቱ አንዳንዱን እየፈለግን እንድናነብና እውቀትን እንድናገኝ ነው ይላሉ። እንግዲህ ካታሎጉ መሰብሰቡ መጽሐፍቶቹን መግለጹ ዓላማው እንዲሆን ይገልጹና እንጂ ቁጥራቸውን ብቻ ለማወቅ አለመሆኑን ሁላችሁም ሳታውቁት አትቀሩምና ይሉና በትጋት እየፈለጋችሁ እንድታነቡ አሳስባቸው። ስለዚህ አሁን ገርለዩ ስምዋን አሁን ለማስታወቅ ለማሳየት ያህል ነው የምንገልጸው እንጂ ይበልጥ ይህን የሚሰሙ ኦርቶዶክሳውያን ምዕመናን አባቶች መጽሐፍቱን ይበልጥ ሊያጠኑት ሊመረምሩ እንደሚገባ ለማሳያ እንዲሆኑ። ስለዚህ የገርላት ጸሐፊዎች ብዙ ናቸው። ምን ያህል እንደሆኑ መናገር ሊያስቸግር ይችላል፣ ግን የተጻፈልን ያህል መግለጽ እንችላለን የሚለው እንድናይ ነው። እንግዲህ ከዚህ አጽር የምንመለከተው ታዲያ ገርላ አቡነ ኢየሱስማን ስንመለከት እንደው የገድል መጽሐፍ የሚያካታቸውን ጉዳዮችን አንስተን አብረን አዋደን እንመልከት። አንድ ገድል የሚጽፍ ሰው ወይም የገድል መጽሐፍትን ስንመረምር ሊያካትት የሚገባቸው አራት ወሳኝ ጉዳዮች አሉ። የመጀመሪያው አንድ ተብሎ የሚገጸው ራሱ ገድል፣ ሁለተኛው ተአምር፣ ሶስተኛው መልክና አራተኛው ሰላም እንደዚሁም አርኬ ተብሎ ይገለጻል። ስለዚህ እነኚህ አራቱን አንድ ገድል ይዞ እናገኛለን ገድላትን ስንመረምር ማለት ነው። በእርግጥ አንዳንድ ቅዱሳን ገድላት ላይ ድርሳን የሚጨምርበትም አለ። አሁን ይሄ ገድለ አቡነ ኢየሱስማን መጽሐፍ ስንመለከት ድርሳኑ እዚህ ላይ የለም። ግን በመጽሐፍ ጥናት ያደረጉ ሊቃውንት መምህራን ሲገልጹ ግን ገድለ አቡነ ኢየሱስማን ድርሳን ያለው እንዳለም ይገልጻሉ። ይህ ቀጣይ ንባብ ጥናት ይፈልግ ይሆናል። ድርሳን አለ ማለት ነው የተጻፈ። ግን የተለመደው ገድል፣ ተአምር፣ መልክ፣ ሰላም ይኖረዋል አንድ ገድል ሲጻፍ። የገድሉ ክፍል ስናጠና በዚህ መልኩ እናያለን። አንዳንድ ቅዱሳን የተባሉ ደግሞ አንደኛው አቡነ ኢየሱስማን ናቸው፣ ድርሳን እንዳላቸው ይገለጻል። ሌሎችም ገድለ ጊዮርጊስ፣ ገድለ ገብረ መንፈስ ቅዱስ፣ ገድለ ሰራቦም፣ የቅዱስ ያሬድን ራሱ ገድል ብሎ ድርሳንም ብሎ ያስቀምጣልና በዚህ መልኩ የሚዘረዘርላቸው ድርሳን ያላቸው ቅዱሳንም አሉ። ታዲያ አራቱ ላይ አተኩረን ከገድሉ አንጻር ከአቡነ ኢየሱስማን ገድል አንጻር እንመልከት። እንግዲህ ገድል አንደኛው ክፍል ነው። ከአራቱ ክፍል የመጀመሪያው ክፍል ገድላት ሲጻፉ ገድለውና አወቃቀሩ ሶስት ጉዳዮችን ያነሳል። የመጀመሪያው የባለ ገድሉ የቅዱሱ ወይ ቅድስቷ የቤተሰብ ታሪክ እና ያስተዳደግ እንደዚሁም የመንፈሳዊ ትምህርት ሁኔታ በዝርዝር የሚቀርበት ክፍል ነው። እንግዲህ የመጀመሪያው ክፍል ነው የሚሆነው። ስለዚህ በዚህ መልኩ ይዘረዝራል። የአቡነ ኢየሱስማን ስንመለከት ታዲያ እንግዲህ የመጀመሪያው ክፍል ይህን እናያለን። ለምሳሌ ከገጽ 20 እስከ 27 ስናጠና የምናየው ነው። ክፍል 3 ላይ በመጽሐፉ ከገጽ 20 እስከ 27 ላይ የእሳቸውን አስተዳደግ በተመለከተ
ይገልጻል። እንግዲህ ግድል ጻፊው ክፍል 1 እና 2 ላይ የተወሰነ ለመግቢያ ያህል ሚገልጻው አለ ግድል ጻፊው። ከዛ ቀጥሎ ግን እንዲህ ይጀምራል። ሐሳቤ ወደ ሌላ ነገር ተማረከብኝ። የዩስን ሙአን የትውልድ ሀገር እንዳልናገር ከተወለደም በኋላ በጾምና በጸሎት እንዳገለግለው መጠን የብርሃን አምላክ ፈቃዱን የፈጸመውን ንጽህናን ቸርነትን አብዝቶ ያደረገ ሰው ዜና በመጠን እንደጠጡት ወይን መልካም ነውና ይልና የትውልድ ሀገሩ ግን እንዲህ ነው ብሎ ይጀምራል። ስለዚህ ገድል የሚጽፍ ጸሐፊ ወይ ገድሉን ስናጠና ስንመረምር የምናገኘው የቅዱሱን የጻድቁን የተወለደበትን ቦታ አካባቢ አስተዳደጉም እንደሚመስል የሚዘረዝር ክፍል ነው እና ገጽ 20 ክፍል 3 ላይ እንዲሁ ነው የሚጀምርልን። በጎንደር ክፍለ ሀገር በጎርጎራ ወረዳ ዳህና ገብርኤል በምትባል አጥቢያ ቀበሌ ሁለት ምዕመናን ባልና ሚስት በውስጥዋ ይኖራሉ። እነሱም በእግዚአብሔር ዘንድ ቅዱሳን የሆኑና በዘመን ዘንድ የከበሩ ናቸው ይላል። ለቅዱሳን ቅድስና ቤተሰብ ወሳኝ እንደሆኑ ይሄ ግድል ያሳያል። ስለዚህ እነኚህ እናትና አባት ማን እንደሆኑ ስማቸውን ይገልጻል። ዘክርስቶስ ነው ይላል አባቱና የአቡነ ጊዮርጊስ ሙአን። ከዛ እናቱን ደግሞ እግዚ ክብራ ናት ብሎ ይገልጻል። ስለዚህ እናትና አባታቸውን፣ አስተዳደጋቸውን፣ ኑሯቸውን የአቡነ ጊዮርጊስ ሙአን ምን እንደሚመስል የዚህ የገድል ክፍል ያሳያል ማለት ነው። ይሄን ይገልጽልናል። ከዛ የሚቀጥለው ደግሞ ሁለተኛ የሚያነሳው እዛው ገድሉ ላይ ልዩ ልዩ ፈተናዎችና የቅዱሱ መንፈሳዊ ተጋድሎን የሚያነሳል። አቡነ ጊዮርጊስ ሙአን እንግዲህ 30 ዓመት ሲሆናቸው ወደ ገዳም እንደገቡ ይገልጽልናል። ከዛ 7 ዓመት አመክሮ ጊዜ በአባ ዮሐኒ ስር ሆነው 7 ዓመት እንደቆዩ መጽሐፍትን እንደተማሩ ካሊግራፊ የሚባላል ይሄ ጽሑፍን መጽሐፍ ላይ ብዙ ጽሑፎችን ጽፎ እንደነበረ ገድላቸውን ስናነብ እናገኛለን። በተለይ አቡነ ኢየሱስ ሙአን በተመለከተ የጻፏቸው ብዙ መጽሐፎች እንዳሉ ብዙ መጽሐፍትን እንደገለበጡ ይናገርና ልክ የገሪማ ወንጌል እንደሚባለው ሁላ አቡነ ኢየሱስ ሙአን የጻፉት ወንጌል እንዳለ ገድላቸው ይነግራል። ልዩ ፈተናዎች እንደገጠማቸው፣ መንፈሳዊ ተጋድሎ እንዳደረጉ፣ በዚህ ፈተና ደግሞ እንደጸኑ ገድሉ ይዘረዝርናል ማለት ነው። እንግዲህ በመጽሐፉ ክፍል 4፣ 5፣ 6 ስንመለከት ይህንን ልዩ ልዩ ፈተና እንደገጠማቸውና እንዴት አድርገው መንፈሳዊ ተጋድሎ እንደፈጸሙ የደረሰባቸውን ፈተና እንዴት ጸንተው እንዳለፉ የሚተርክልን ሰፊ ታሪኮችን እናገኛለን። እንግዲህ ገድል ብለን አወቃቀሩ ስና የመጀመሪያው የቅዱሱን ታሪክ አስተዳደግ መግለጽ ነው። ፈተናዎቹን ያነሳል፣ ተጋድሎውን ያነሳል። ከዛ ቀጥሎ ደግሞ የሚቀበለውን ቃል ኪዳን ያነሳልናል፣ ገድል ለሚለው ክፍል ላይ ማለት ነው። ስለዚህ አቡነ ጊዮርጊስ ሙአን የተቀበሉት ቃል ኪዳን እንዳለ የምንመለከተው ገጽ 64 ላይ እናገኛለን። ገጽ 64 ላይ እንደተቀበሉ ቃል ኪዳን ገድሉ ያስቀምጣል። ያን ጊዜ ከሰማይ እንደሚል ቃል ሰማ ይላል አቡነ ጊዮርጊስ ሙአን ነው። አገልጋይ ኢየሱስ ሙአን ሆይ በስምህ ግማሽ እንጀራና ጽዋው ለድሆች የሰጠውን እስከ 7 ትውልድ እምርልሃለሁ ይላል። አሁን በስሙ አቡነ ጊዮርጊስ ሙአን ስም ተብሎ የሚሰጠው ዝክር በእርግጥ አሁን ስማቸው በምእመናን ዘንድ ብዙ አይታወቅም። ዕለተ ረፍታቸው ወደ 26 እንደሆነ ገድሉ ይነግረናል። 26 ስናስብ ደግሞ ብዙ ሰው የሚያስበው አቡነ ሐብተ ማርያምን ነው የሚያውቃቸው። ግን የአቡነ ሐብተ ማርያምና የአቡነ ጊዮርጊስ ሙአን የነበሩበት ዘመን ስናይ 300 ዓመት ልዩነት በመካከላቸው እንዳለ ታሪካቸው ይነግረናል። ብዙ ሕዝብ የሚያውቀው አቡነ ሐብተ ማርያምን ነው የሚያውቀው። ታዲያ በአቡነ ጊዮርጊስ ሙአን እንግዲህ በእርግጥ ዕለተ ረፍታቸውም ዕለተ ተወለዱበትን ቀን ስንመለከት አንድ ሆኖ እናገኘዋለን። ገድሉ ስናጠና ስንመረምር ማለት ነው። ይሁንና ህዳር 26 ቀን ዓመታዊ በዓላቸው ነው። ዛሬ እንግዲህ የምናከብር ህዳር 26 የአቡነ ጊዮርጊስ ሙአን እረፍታቸው ነው። ስለዚህ ገድሉም ለሚለን የተቀበሉት ቃል ኪዳን እንዳለ ሲገልጽ ኢየሱስ ሙአን ሆይ በስምህ ግማሽ እንጀራና ጽዋ ውሃ ለድሆች የሰጠውን እስከ 7 ትውልድ እምርልሃለሁ። ስለዚህ የሚምረው ትውልድ 7 ትውልድ እንደሆነ ገድሉ ያስቀምጣል። ስለዚህ እንዲህ እያለ የተቀበለው ቃል ኪዳን እንዳለ በዚህ በገድል አወቃቀር ክፍል ላይ በመጨረሻው ክፍልን ከፈጣሪ የሚሰጠው ቃል ኪዳን እንዳለና የእረፍት ሁኔታ ህዳር 26 እንዳረፉ ይገልጻል፣ ይዘግባል ማለት ነው። ታዲያ ገድልን በዚህ በኩል ካነሳ ነው እንግዲህ አንደኛው ክፍል። ከዛ የሚመጣ ሁለተኛ ክፍል፣ እዛው ላይ ደግሞ አከፋፈሉን ማየት መመልከት ይገባል። አሁን ገድላት ሲጻፉ ከአከፋፈል አንጻር በክፍል 12 አድርገው ከፍለው የሚጽፉ ገድላት አሉ። ይህን 12 አድርጉ ከተባለ በየወሩ መነበብ እንዲችል ከሚል አንጻር ነው ያገፍላሉ። የአቡነ ጊዮርጊስ ሙአን ገድልን ስንመለከት በ14 ክፍል አድርጎ ነው የሚገልጸው። ግን የእሳቸው ታሪክ የሚጀምረው ክፍል 3 ላይ ነው የሚጀምረው። ክፍል 3 ላይ ይጀምራል እና በየወሩ እንዲነበብ ሆኖ የተዘጋጀ እንደሆነ እንመለከታለን። አንዳንድ ደግሞ ገድላት ሲጻፉ ምናልባትም በየቀኑ እንዲነበቡ አድርገው የሚጻፉ ገድላት አሉ። አሁን ገድለ ዮሐንስ መጥምቅን ብናይ፣ ገዳማ ሳተመውን ገድል ስናይ በየቀኑ እንዲነበብ ተደርጎ ይጻፋል። ገድለ ራሱ አቡነ ተክለ ሃይማኖትም እንደዛ ነው።
በየቀኑ እንዲነበብ ሆኖ የተጻፈ ገርላ ያለ። ስለዚህ ገርላት ሲጽፏቸው ካከፋፈል አንጻር በወር ከፋፍለው የሚጽፉ አሉ፣ በየቀኑ ከፋፍለው የሚጽፉ አሉ። በዚህ አንጻር የአቡነ ኢየሱስ መዋን የምናየው በየወሩ እንዲነበብ ሆኖ የተዘጋጀ እንደሆነ የምንመለከተው ነው። ታዲያ የገርል አንዱ ክፍል ገርላት ሲጻፉ ይሄን የያዘ ነው። ሁለተኛው ታዲያ ተአምር ነው። ተአምር ነው ገርላት የቅዱሱ የጻድቁ የሰማዕቱ ገድል ከተጻፈ በኋላ ቀጥሎ የሚመጣው ክፍል ተአምር ነው። ተአምር የሚለውን ስንመለከት ከፈጣሪ በተሰጣቸው ቃል ኪዳን መሰረት ሁሉም ቅዱሳን የተለያዩ ተአምራትና መንክራት ድንቆችን ይሰራሉ። እግዚአብሔር አምላክ ለቅዱሳን የሰጠው ቃል ኪዳን አለ። ድንቅ ያደርጋሉ፣ ተአምር ያደርጋሉ። እግዚአብሔር በቅዱሳኑ ድንቅ ነው። በነሱ ላይ የሚሰራው ተአምር ድንቅ በየዘመናቱ አለ እና በገርላት ላይ ተአምር እናገኛለን። እንግዲህ ከገርላቱ ጋር በአንድ ይጻፋል። የገድሉ ታሪክ የቅዱስ ታሪክ ከጻፈ በኋላ ቀጥሎ ተአምሩም ይመጣል። በዚሁ አንጻር የአቡነ ኢየሱስ መዋዕል ገድል ላይ የምናየው ምንድን ነው? 12 ተአምር ተጽፎ እናገኛለን። 12 ተአምር እንግዲህ በየወሩ አንዳንድ መነበብ እንዲችል ሆኖ የተዘጋጀ እንደሆነ ያሳያል። ስለዚህ እንግዲህ በግዕዝ ያሉት ገድላትን ስንመለከት የያዙት ተአምራት በሁለት ዋናን ክፍል ይመደባሉ። ገድላት ሲጻፉ ከተአምር አንጻር ቅዱሳኑ በሕይወት ሥጋ ሳሉ የፈጸሟቸው ተአምራትን ይጻፋል። ቅዱሳን በምድር ያደረጉት ተአምር ይጻፋል። አንዱ እሱ ነው። ደግሞም ካረፉ በኋላ የሚያደርጉት ተአምር አለ። አሁን አቡነ ኢየሱስ መዋዕል በእኛ ዘመንም ተአምር ያደርጋሉ፣ ድንቅ ያደርጋሉ። ቅዱሳን፣ ጻድቃን፣ ሰማዕታት በሆነ ዘመን የነበሩ አሁን ግን የማያደርጉ አይደሉም። በዚህ ዘመንም ያደርጋሉ። በእኛ ዘመንም ገድል የመጻፍ ተአምር የመጻፍ ስራ ያስፈልጋል። ስለዚህ የሚጻፍ ከሆነ ብዙ ይነገራል። ለምሳሌ እኔ በአቡነ ኢየሱስ መዋዕል የማውቀውን መናገር እችላለሁ። አቡነ ኢየሱስ መዋዕልን የሚዘክሩ ልጆች ነበሩ። እዚህ አዲስ አበባ ሜክሲኮ ልደታ አካባቢ ያሉ ናቸው እና ልጁ አቡነ ኢየሱስ መዋዕልን አያውቅም። ሰፈር አካባቢ ያለ ዱርዬ ነው እና ብዙም የእግዚአብሔር ነገር የማይረዳ ሰው ነበረ እና አቡነ ኢየሱስ መዋዕልን ስለማያውቃቸው ምን አለ? ወፍጮ የማያዘጋ ዝክር እየዘከራቸዋል። እሱ የሚያውቀው ዝክር ሲዘከር ወፍጮ ቤቶች እንደሚዘጉ ያውቃልና በዓል ሲከበር ያ እንደሚሆን ስለሚያውቅ እሳቸውን ሳያውቃቸው ግን እንዲሁ ተናገረ። ባለማወቅ አይደለም ልጁ የተናገሩ፣ በድፍረት ነው የሚናገሩ እንደዚህ ብሎ እና በጣም የሚደንቀው ዝክሩ በሚዘከርበት በወርሃዊ በዓሉ በ26 ቀን ያ ልጅ ከሰዎች ተጣልቶ ተደብድቦ ተመቶ ወደ ቤት የገባው ብለው የሚዘክሩ ወዳጆቼ አጫውተውኛል። ስለዚህ እግዚአብሔር ላይ ቅዱሳኑ ላይ የማይገባ ስራ የሚሰሩ የሚናገሩ ሰዎች ካሉ እግዚአብሔር ዝም አይልም። ቅዱሳኑም ያደረጉት ተአምር አለ፣ ለማስተማር ሰዎች ይመለሱ ዘንድ ከሚል አንጻር ማለት ነው። ተአምር በቅዱሳኑ ይፈጸማል። በሕይወተ ሥጋ እያሉ ያደረጉት ተአምርም አለ፣ ድንቅ አለ። ከዛ ካረፉም በኋላ የሚያደረጉት ተአምር አለ። እንደውም በቅዱሳን ታሪክ ስንመለከት የገድላት መጽሐፍትን ወይም ቅዱስን ቅዱስ ለማለት መቀበያው አንዱ መስፈርት የሚሆነው ጻድቁ ቅዱሱ ከሞተ በኋላ 50 ዓመት ያደረገው ተአምር ድንቅ ስራው ይታያል። ያደረገው ተአምር አማናዊ ለመሆኑ መፈተኛው እንደ ቤተክርስቲያን አስተምሮ 50 ዓመት ይታያል አንድ ቅዱስ። ስለዚህ የቅዱሳን ተአምር በሕይወተ ሥጋ ሳሉ ያደርጋሉ፣ አዎ ካረፉም በኋላ ያደርጋሉ። ስለዚህ አቡነ ኢየሱስ መዋዕል አሁን ታሪካቸው ስናነሳ ስንዘክር ስንናገር ከእኛ ጋር አሉ። እንደ በጣም የሚደንቀው ተአምሩን ስናነብ ከአስራቱ ተአምር አንዱ ላይ የምናገኘው ተአምር አለ። ሰውየው የአቡነ ኢየሱስ መዋዕልን መልካቸውን ስማቸውን እያነሳ የሚጸልይ ሰው ነበር ይላል እና በበረሃ ይሄን ጸሎት እያደረገ አቡነ ኢየሱስ መዋዕልን እያሰበ የሚጓዝ ሰው ነው ይላል ተአምሮ መጽሐፍ የተገለጸው የምናየው። ከዛ ሲጓዝ ሰዎች በርቀት ሆነው ይመለከቱታል። ሲያዩት አንድ ሰው ሳይሆን ሁለት ሰዎች ሲመጡ ነው እነሱ የሚታያቸው። ከዛ እየተጓዘ በበረሃ ነው ሰዎቹ ጋር ደረሰ። መጀመሪያ ሁለት ሰው ነው ያዩት፣ ኋላ ግን ራሱ ያን መነኩሴ ብቻ አንዱ መነኩሴ አዩት ይላል እና ጠየቁት፣ ከአንተ ጋር እኮ አንድ ሰው ነበረ የት ሄደ አሉት። አረ እኔ ብቻዬን ነበርኩኝ ማንም አልነበረም። ታዲያ የምጸልየው ጸሎት ምንድን ነበር አሉት። የምጸልየው ጸሎት መልክአ አቡነ ኢየሱስ መዋዕልን አደርስ ነበረ፣ አቡነ ኢየሱስ መዋዕልንም አስብ ነበረ፣ በዛ አንጻር ነበር ጸልይ ነበረው አላቸው። ስለዚህ ድንቅ ተአምር እንደሆነ ተመለከቱ ይላል። አቡነ ኢየሱስ መዋዕል ስማቸው ሲጠራ ዝክራቸው ሲዘከር ስማቸውን ስናነሳ አሁን እንኳን እያነሳን አሁን እንኳን እየሰማን እያየን ተአምር ሊያደርጉ ይችላሉ ማለት ነው። ይሄ በቅዱሳን ታሪክ የምናየው ነው። ስለዚህ ቅዱሳን ተአምር ያደርጋሉ በሕይወተ ሥጋ ሳሉ ከአረፉም በኋላ የሚያደርጉት ተአምር እንዳለ። ስለዚህ ገድለ አቡነ ኢየሱስ መዋዕል ገድሉን ከጻፈ በኋላ ቀጥሎ ተአምር ያመጣል። ተአምሩ 12 ተአምር ተቀምጦ እናያለን። እንግዲህ ይበልጥ ገድሉን በማንበብ ታሪካቸውን ይበልጥ ማስተዋል
እንችላለን። ሌላው ገድላ ሲጻፉ እንግዲህ ገድል ካነሳ በኋላ ከዛ ተአምር አንስቶ ቀጥሎ የሚያነሳው መልክ ነው የሚያነሳው። መልክ ነው እንግዲህ። መልክ ምንድን ነው ካለን ከስም አጠራራቸው ጀምሮ የቅዱሳኑን የሰውነት ክፍል እየጠራ የሚያመሰግን ኢትዮጵያዊ ድርሰት ነው። የመልክ ድርሰት በዓለም አቀፍ ደረጃ ብዙ የሚታወቅ አይደለም። ይሄ ድርሰት ያለው በኢትዮጵያ ቤተክርስቲያን ውስጥ ነው። ስለዚህ አሁን ኢትዮጵያ ቤተክርስቲያንን አንዱ ልዩ የሚያረጋት ይሄ የመልክ ድርሰት ነው። ስለዚህ ገድላትን ከጻፉ በኋላ ጸሐፊዎቹ ወይም በኋላም ሊሆን ይችላል ገድሉን ተአምሩን ከዛ መልክን ያመጣሉ ማለት ነው። አቀራረቡ እንግዲህ በግጥም መልክ ሆኖ ነው የሚቀርበው። አምስት መስመር የተዘጋጀ ነው መልኩ። ብዙ መልካ መልኩን ስናጠራ ስንመረምር በዚህ መልኩ አምስት መስመር የተዘጋጀ ነው። እንግዲህ በአብዛኛው ከገድላቱ ጋር አብረው የሚጻፉ ናቸው። ስለዚህ አሁን መልካ አቡነ ኢየሱስ ሞዓን ስንመለከት ከተአምሩ ቀጥሎ መልኩን ያስቀምጣል። በ47 አርኪ አድርጎ አምስት አምስት መስመር አድርጎ መልኩን ያስቀምጣል። እንግዲህ በአብዛኛው እንግዲህ ገድላት ሲጻፍ ከገድላቱ ጋር አብሮ መልክ ይጻፋል። በሌላ መልኩም ደግሞ ራሱ መልካ ጉባኤ ተብሎ የሚገለጽም አለ። መልካ ጉባኤ የቅዱሳን የጻድቃን የሰማዕታትን የእግዚአብሔርንም ይዞ መልካ መልኮች ተብሎ መልካ ጉባኤም አለ እና እዛ ላይም ይገኙ አሉ ማለት ነው። ስለዚህ ሶስተኛው ክፍል እንግዲህ መልክን የያዘ ነው። ገድለ አቡነ ኢየሱስ ሞዓ ላይ ገድሉ እናያለን፣ ተአምር እናያለን፣ ከዛ መልክ እናያለን። አራተኛው የምናነሳው እዚህ ገድላት ሲጻፉ ያላቸው ከአወቃቀር አንጻር ያላቸው ክፍል ስና አራተኛው ክፍል ሰላም ወይም አርኬ ነው የሚኖረው። እንግዲህ በአርኬ ምስጋና የሚደመድሙ አሉ። እንግዲህ ገድሉን ተአምሩን መልኩን ከጻፈ በኋላ ከዛ አርኬ አቅርቦ በምስጋና የሚደመድ ልክ እንደ ስንክሳሩ እንዳለ አጫጭር ታሪኮች ከሆኑ በዛ መልኩ የሚያቀርብ አለ። እንግዲህ እንደ መልክ በአምስት መስመር ግጥም የሚዘጋጅ ነው አርኬ ሲሆን፣ ግን ሰላም ሲሆን ግን እንደ አርኬ ያለ በግጥም የሚቀርብ የቅዱሳን ምስጋና አለው። ሰባተ ፍቁር ብሎ አሁን የሚገልጸው አለ እዚህ ጋር ገድሉ ስናነብ የምናገኘው እና አቀራረቡ የሚለየው በሰባተ ፍቅሩ ወይ ሰላሙን ሶስት ሶስት መስመር ነው። መልክ ሲሆን አምስት መስመር ያደርገዋል። ስለዚህ አሁን ገድለ አቡነ ኢየሱስ ሞዓ ላይ ይሄ እንመለከታለን እናያለን ማለት ነው። በዚህ መልኩ ገልጾታል። መጽሐፉ ላይ ስንመለከት ይሄን አስቀምጦልናል። ልክ ገድሉን ከጨረሰ በኋላ ቀጥሎ ተአምሩን ያነሳልናል። ተአምሩን ካነሳ በኋላ ይቀጥላል ደግሞ መልኩን ያነሳልናል። በ47 አርኪ አድርጎ ያስቀመጠው ከዛ ቀጥሎ ሰላምታ ሰባተ ፍቅር ብሎ ስለ አቡነ ኢየሱስ ሞዓ ምስጋና ያቀርባል ማለት ነው። እንግዲህ ገድሉ ከብዙ በጥቂቱ ይሄን የሚያሳይ ነው። እንደው ለማጠቃለያ እንዲሆነን እኛ ማየት የሚመለከተን ጉዳይ ካነሳን በተለይ እንደው ከመዳን አንጻር ገድላት ያላቸውን ድርሻ በጣም ሰፊ ጉዳይ የሚሆን አንዱን ጉዳይ ብቻ እናነሳለን። አንዱ የምንመለከተው የትኛውን ነው? በተለይ ከመዳን አንጻር ካነሳ ነው በመጽሐፉ የተገለጠውን ላንሳ። እንግዲህ ገድሉን ከአዋደ መጽሐፍት አንድ ነው። ስለዚህ በመንበብ ዝክር በመዘከር የምናገኘው በረከት እንዳለ ይገለጻል። ታዲያ ቃል ኪዳን በነገረ ድህነት በመዳን ትምህርት ውስጥ የሰዎች ገነት እንዲገቡ መንግሥተ ሰማያት እንዲወርሱ ከማድረግ ያለው ድርሻ አንጻር ስንመለከት ከእኛ ምን እንደሚጠበቅም ጭምር መጽሐፈ ገድሉ ይገልጽናል። ይህን አይተን እናጠቃልላለን። እንግዲህ አንድ ሰው ለመዳን ገነት ለመግባት መንግሥተ ሰማያትን ለመውረስ ምን ያስፈልገዋል ከተባለ ሃይማኖት ያስፈልገዋል። ስለዚህ ሃይማኖት፣ ከዛም ቀጥሎ ምስጢራትን መፈጸም፣ መንፈሳዊ ተጋድሎ ማድረግ እያለ እንደ አቅሙ በህይወት ዘመን እስካለ ድረስ መፈጸም የሚገባው መልካም ስራዎች፣ ተጋድሎዎች እንዳሉ እናያለን። ከቅዱሳን ገድል አንዱ የምንማረው ይሄ ነው። ቅዱሳን የሃይማኖት ሰዎች ናቸው። መንፈሳዊ ተጋድሎም ፈጽመዋል። ምስጢራተ ቤተክርስቲያን ላይ የተሳተፉ ናቸው፣ የሚሳተፉ ናቸው፣ የሚያሳትፉ ናቸው በነበሩበት ዘመን ላይ። ስለዚህ በዚህ አንጻር የቅዱሳንን ገድል ስናይ ሃይማኖታዊ ጉዳይን ይገልጻሉ። ምስጢረ ስላሴን፣ ምስጢረ ስጋዌን በደንብ በሰፊ የሚዘረዝሩ ናቸው ገድላት። ገድለ አቡነ ኢየሱስ ሞዓ ላይም ደራሲው የሚጽፈው ጸሐፊ ያነሳል ሃይማኖታዊ ጉዳይ እያነሳ ነው የሚዘረዝረው። የአቡነ ኢየሱስ ሞዓን ደግሞ ተጋድሏቸውንም ይዘረዝራል፣ የተሰጠ ቃል ኪዳን ያስቀምጣል። ታዲያ ገጽ 66 እንመልከት እስቲ። ገጽ 66 ላይ እንዲህ ብሎ ይገልጻል ደራሲው። አሁንም ወንድሞቼ ሆይ ያረፈበትን ቀን እናክብር፣ በስሙ ምጽዋትን እንስጥ፣ አጽሙ ባለበት ለእኛ ለቤተሰቦቻችን እንዲያድልልን አባታችን ኢየሱስ ሞዓ ሆይ ስጋህ ባለበት አጽሙ በተቀበረበት መታሰቢያ በተደረገበት ስም በተጠራበት የገድል መጽሐፍ በተነበበበት ከዚያ ይቅርታና ምሕረት ሕይወትና መድኃኒት ይሆን ዘንድ
በእግዚአብሔር ፊት ቆመ ስለኛ ጸልይ እስከ ዘላለም አሜን ይላል። ስለዚህ ቅዱሳን በአጸደ ሥጋም ይያሉ በአጸደ ነፍስም ሆነው ስለኛ ይለምናሉ ይማለዳሉ። ያን አንስቶ ነው የሚገልጽልን ገድሉ። እና አብሮ ደግሞ ያየዘና አዛው ዘቅረን ስናነብ ከኛ የሚጠበቀውንም ያነሳል። ከኛ የሚጠበቀው የኛም ድርሻ እንዳለ ያስቀምጣል። ወንድሞቼ ሆይ እኛም ከዚህ ሐላፊ ዓለም የነፍሳችን የሥጋችን መለየስ ልናስብ ይገባል ይላል። ከእግዚአብሔር ፊት ደርሶ በፍርድ ቦታ መቆምን በጎንም ክፉንም የሰራውን ሁሉ ስንመረመር እና ስለዚህ ይላል ስለዚህ ከስርቆትና ከመሳሰለው ሁሉ እንጠብቅ ይገባናል ይላል። አይኖቻችንም ክፉ ከማየት እንጠብቅ፣ ይህንንም የመሰለ ለሰው የሚገባ በጎ ሥራንም የሚከለክለውን ከማየት ነፍስን የሚያጠፋትን እነዚህ ናቸውና ሰውን ወደ ሲኦል ከሚወስደው ከዝሙት ሥጋችን እንጠብቅ ይላል። ስለዚህ ይሄ ድርሻ እንዳለብንም ያስቀምጠናል ገርሉ። አፋችን ከመራገም በሐሰት ከመማልም በውሸት ከመስከርም እንከልከል፣ ከስካር እንራቅ፣ ስካር ነፍስን ያጨልማታልና ሰውንም ወደ ጥፋት ይወስደዋልና። በቅዱሳን በዓላት ላይ መልካም ሥራ ልንሰራ እንደሚገባ ነው የሚያሳየው እንጂ ወደ ጥፋት እንድንሄድ የሚያሳስብ አይደለም ገርሉ። የእኛም በመዳን ትምህርት ውስጥ የእኛ ድርሻ እንዳለ ቅዱሱም የዳን እርዳታ እንዳለ አስቀምጦ እኛም የሚጠበቅበት ድርሻ እንዳለ ያስቀምጣል። ይቀጥልና ወንድሞቼ እሺ በሉኝ ለነፍሳችሁ ድህነትን ነግዱ ይላል። እንግዲህ መዳንን ነው የሚያነሳለ፣ ድህነትን ነግዱ። በፍዳ ቀን የነፍስ ቤዛ የለምና ያን ጊዜ ንስሐም አይጠቅምም ይላል። ስለዚህ ንስሐ የሚያስፈልገው በምድር ላይ እስካለች። የቅዱሳንን ገድል ዝክር ስንዘክር ወደ ንስሐ ወደ ሥጋው ደግሞ ቅዱስ ቁርባን እንድንመጣ የማድረግ ኃይል ምሕረት እንዳለው ያስቀምጣል። ስለዚህ የአቡነ ጌዎርጊስ ሞዓን ዝክር መዘከር በዓሉን ማክበር በረከት አለው፣ ሰባት ትውልድም እንደሚማር ገድሉ ያስቀምጣል። ምሕረት ይገኛል። ምሕረቱ ለንስሐ ነው። ምሕረቱ ለሥጋው ደሙ ነው። ምሕረቱ ቃለ እግዚአብሔር እንድንሰማ የሚያደርግ እንደሆነ ልናስተውል ይገባናል። ስለዚህ እንዲህ አድርጎ ገድሉ ይጨርስና ታዲያ ያጠቃለን እኛም የደብረ ነጎድጓድ ልጆች ይላል ይህንን መጽሐፍ ያጻፍ ነው የቀደሙ አባቶቻችንን ከነገሩን አልጨምርንም ብሎ ይገልጻል። ሲያጠቃልለው ይህንን መጽሐፍ እንግዲህ ገድለ ኢየሱስ ሞዓን ነው የጻፍነውና ያጻፍነውን ያነበብነውና የተረጎመውን ቃላቱንም የሰማውን ሁሉ እግዚአብሔር አምላክ ስሙን በመንግሥተ ሰማያት ይጻፈው ብሎ ነው ገድሉን የሚጨርሰው። ስለዚህ ከመዳን አንጻር ቅዱሳን ያላቸውን ረድኤት ለእኛ የሚያደርጉትን እርዳታ ከእኛ የሚጠበቀው ምን እንደሆነ ገድሉ በዚህ መልኩ ያስቀምጣል። እግዚአብሔር እንግዲህ አባታችን የኢየሱስ ሞዓን ቃል ኪዳን አስቦ ስማችንን በሕይወት መጽሐፍ ይጻፍልን፣ ፍጻሜያችንን ያሳምርልን፣ ሰምተን ከመጥፋት ያድነን። ወስብሐት ለእግዚአብሔር።